ሰላም ጤና ይስጥልኝ ውድ ጓደኞቼ እንዴት ናችሁ? ዮናስ ነኝ። ዛሬ የምናየው የሚገርም አፕሊኬሽን ነው። የሚገርም ነው። እኔ በጣም ነው የወደድኩት። አዲስ አፕሊኬሽን ነው። ቀላል ነው ለአጠቃቀምም ቀላል ምርጥ አፕሊኬሽን ነው። ግን ለመጀመሪያ ጊዜያችሁ ዩቲዩብ ጋር የመጣችሁ ካላችሁ እዚያሽ ጋር ሰብስክራይብ አንዴ ብቻ ጠንቆል ታረጋትና ከዛ እዚህ ጋር ደግሞ የደውል ምልክቷን ተነኳታለህ። ከዛ በኋላ እኔ እንደዚህ አይነት ቪዲዮ በመሰራበት ጊዜ ለእናንተ ቀድሞ ይደርሳችኋል ማለት ነው። ምናልባት የዛሬው ባይመቻችሁ እንኳን የሌሎች ጊዜዎች ጠቃሚ ናቸው። እንዲሁም አዳዲስ ልጆች ካላችሁ ሌሎች 40 ወደ 41 ቪዲዮዎች አሉ። እነሱን በእያንዳንዳቸው እያችሁ በእርግጠኝነት ይጠቅማችኋል ያልኳቸውን የለቀኳቸው። ስለዚህ ገብታችሁ ቪዲዮዎችን እዚህ ጋር የኔ ቻናል አለ አይደል? በቃ ገብታችሁ እዚህ ጋር ያሉትን ቪዲዮዎች ብትከታተሉ ለእናንተ በጣም ይጠቅማችኋል። ልክ ከዩቲዩብ ዳውንሎድ ማድረጊያ ፍሪ ስቶሬጅ ሌሎቹ እንዴት አድርገን ስልካችን አክ እንደተደረገ ሌሎቹም አሉ። ገብታችሁ ማየት ይቻላል። እንዲሁም ኢንስታግራም ጋር ግቡና ከዚህ በኋላ ለ3 ወር ያክል በዩቲዩብ ላይቭ መግባት ስለማልችል ኢንስታግራም ጋር ገብታችሁ ከኔ ጋር ያላችሁን ጥያቄ መጠየቅ ትችላላችሁ። ሐሳባችሁን መስጠት ትችላላችሁ። እሺ የዛሬው አፕሊኬሽን ፍሎት ብራውዘር ይላል። እዚህ ጋር ፍሎት ብራውዘር ብለን እንጽፋለን። ፍሎት ብራውዘር ብለን ስጽፍ የመጀመሪያው የሚመጣልን ይሄው ፊንገር ፍሎት ብራውዘር ነው። ከዛ ኢንስቶል የሚለውን እንነካዋለን። በጣም ትንሽ አፕሊኬሽን ነው። ወደ አንድ አፕሊኬሽኑ ኢንስቶል አድርጎ እንደከፈተው ኦፕን ማለት ብቻ ነው የሚጠበቅብን። በነገራችን ላይ ሊንኩ ከዲስክሪፕሽን ቦክስ እና ከእንትን ጋር ከዲስክሪፕሽን ቦክስ እና እንዲሁም ከእንትን ጋር አለላችሁ ገብታችሁ ማግኘት ትችላላችሁ። ይሄው አፕሊኬሽኑ ልክ እንደዚህ ሆኖ ይመጣልናል። የዚህ አፕሊኬሽን የወደድኩለት ነገር ቢኖር ለምን መሰላችሁ? አሁን ለምሳሌ እዚህ ጋር ዩቲዩብ አለ። ዩቲዩብ ልክ ነካዋለሁ። ከዛ በኋላ ልክ እንደዚህ ሆኖ ከፈተልን። ልክ ይሄን ለምሳሌ ይሄን ከፈትኩታ ልክ እንደዚህ መጫወት ይጀምራል። ያያችሁት ነው። ልክ እንደዚህ መጫወት ከጀመረ በኋላ ልክ ይሄን ስነካው ሃይድ ይሆናል። አሁን ሁሉ እየተጫወተ ነው። አሁን ድምጹን እየሰማሁት ነው። ከዩቲዩብ ቪዲዮ እየተጫወተልኝ ነው። ያያችሁት ነው። ልክ እዚህ ጋር መግባት እችላለሁ። ከዛ በኋላ እዚህ ጋር ሂጂ ስቶፕ እንትን አደርጋለሁ። ልክ እንደዚህ ስቶፕ ማድረግ እችላለሁ። የተለያየ ቦታ ፌስቡክ ጋር መግባት እችላለሁ። ኢንስታግራም ጋር ማንኛውም ጋር ልክ እንደዚህ ገባለሁ። እሱን ነካዋለሁ። ደግሞ ትልቁ ነገር ከሌሎች አፕሊኬሽኖች ለየት የሚያደርጋቸውና የወደድኩበት ምክንያት እዚሁ አፕሊኬሽኑ ጋር ልክ እንደ ኮምፒውተር መጠቀም መቻላችን ነው። እንደ ኮምፒውተር መጠቀም መቻላችን ማለት ልክ አፕሊኬሽኑ ልክ እንደዚህ አለ አይደለ? አፕሊኬሽኑን ነክተን እዚህ ጋር የ3 ነጥቡን ስንነካው እዚህ ጋር የ3 ነጥቡን ስንነካው እዚህ ጋር ዴስክቶፕ የሚል አለ። ያያችሁት ነው። ዴስክቶፕ የሚለውን ነካ ነው ማለት ልክ እንደ ኮምፒውተር ወይም እንደ ዴስክቶፕ ተጠቀምን ማለት ነው። ያያችሁት ነው። ዴስክቶፕ አለ ነው። ልክ እንደዚህ ተጠቀምን። ብዙ ጊዜ ምን ሰራው ስራ ምናምን ወይም ደግሞ ልክ እንደ ኮምፒውተር ሰርች ማድረግ ምናምን ከፈለግን እዚህ ጋር ሄደን ዴስክቶፕ የሚለው መንካት ነው። ሪደር ሞድ መቀየር እንችላለን። በማታ ሲሆን ወይም ለማንበብ ሲሆን አይናችን እንዳይጎዳ ምናምን እንደዚህ ተመልከቱት። እንደዚህ ሪደር ሞድ አለው። ሌሎችም አሉት። እነዚህ ፎርዋርድ ሂስትሪ ሌሎችም አሉ እና ይሄው እንደዚህ ከፈለጋችሁ እዚህ ጋር ዴስክቶፕ ሞድ ሪደር ሞድ አሉ። የተለያዩ ነገሮች አሉት። እዚሁ ዩቲዩብ ጋር የቪዲዮ የተጫወታችሁ ወይም የሆነ ነገር ሰርች አርጋችሁ በጣም ፈጣን የሆነ እዚህ ጋር የፈለጋችሁ ኢንስታግራም ፌስቡክ ሁሉ ነገር መጠቀም ትችላላችሁ። ልክ እንደዚህ ፓስወርዳችሁን አስገብታችሁ ወጣ ያላችሁ ዩቲዩብ ጋር ሆናችሁ ልክ እንደዚህ እሷን ድብቅ ያረጋችሁ አንድ ክፍት ያረጋችሁ እየወጣችሁ ልክ እንደዚህ ያደረጋችሁ ለምሳሌ ዩቲዩብ ጋር ገብቼ አንዴ ቼክ አረጋለሁ።
ወጥቼ ደግሞ እዚህ ጋር ወይም ደግሞ በፈለገ መጠን ማድረግ እንችላለን ልክ እንደዚህ አድርገን ስንጨርስ ኤክስ እንለዋለን ኤክስ ብለን ዘጓለን በጣም የወደድኩት አፕሊኬሽን ነው ሊንኩ ለአይፎን እንዲሁም ከፕሌይ ስቶር ጋር በተለያየ ችግር ዳውንሎድ ለማታረጉ ልጆችም ክፍት ነው ከታች ዳውንሎድ ሊንኩን ከዲስክሪፕሽን እንዲሁም ከመጀመሪያው ኮሜንት ጋር አድርጌላችኋለሁ ሌሎች ኮሜንቶችም እንዲሁም አስተያየቶች እንዲሁም ለእናንተ ያሉ ሊንኮችም አሉ ዲስክሪፕሽን እና የመጀመሪያው ኮሜንት ጋር ገብታችሁ ቼክ አድርጉ ለአይፎንም ለሁሉም ይሆናል ሊንኩም ለሁሉም አለላችሁ ከዩቲዩብ ዳውንሎድ ለማያረግላችሁ በቃ ከሁሉም አለላችሁ ገብታችሁ እዩ ቪዲዮን ከወደዳችሁ ላይክ ኮሜንት ሰብስክራይብ እንዲሁም ያላችሁን ጥያቄ ኢንስታግራም ጋር ገብታችሁ ጆኒ መልቲፕል ሶሉሽንስ 321 ብላችሁ ታገኙኛላችሁ መልካም ጊዜ